ጤና ይስጥልኝ ወደ ቻናሌ ተከታታዮች እንዴት አላችሁ? ግሩም አራጋው ነኝ። ዛሬ ይዤላችሁ የመጣሁት ታስክ ባራችንን በአራቱም አቅጣጫ እንዴት እያንቀሳቀስን መጠቀም እንችላለን የሚለውን ነው የማሳያችሁ። ታስክ ባር እንደምታውቁት ይሄ ከታች ያለው ታስክ ባር ነው የሚባለው። እሱን ወደዚህ ጋር መውሰድ ብፈልግ ወደዚህ በአራቱም አቅጣጫ ላይ ዳይሬክሽናቸውን እየቀያየርኩኝ ማየት ብፈልግ እንዴት አደርጋለሁ የሚለውን ነው የማሳያችሁ። አሁን እንደምትመለከቱት እንደዚህ ስጎትተው እየሄደልኝ አይደለም። ወይም ደግሞ ላፕቶፕ ከሆነ የምትጠቀሙት ሁለት ነገር ነው የምታደርጉት። ሁለቱንም እጃችሁን ትጠቀማላችሁ። አንደኛውን እጃችሁን ተች ፓዱን ከታች ተች የምናደርገው ቦታ ላይ እንይዛለን። አንደኛውን እጃችንን ደግሞ እናንቀሳቀስበታለን ማለት ነው። በዚህ በአንድ እጃችን ተጭነን መያዝ ነው። በአንድ እጃችን ደግሞ ማንቀሳቀስ መጎተት ነው የምንሰራው ማለት ነው። ማውዝ የምትጠቀሙ ከሆነ ደግሞ በማውዝ ቀጥታ ይሄንን ይዛችሁ መጎተት ትችላላችሁ ማለት ነው። ክሊክ አድርጋችሁ ሳትለቁ ወደ ጎን መጎተት ትችላላችሁ። አሁን እንደምትመለከቱት ይሄድልኝ አይደለም። ይሄን ለማስተካከል ምን እናደርጋለን? ኮንትሮል ፓናል ውስጥ እንገባለን። ሎክ ሆኗል ማለት ነው። ማንቀሳቀስ አንችልም። ኮንትሮል ፓናል ላይ እንገባና እዚህ ሰርች ቦታው ላይ ታስክ ማኔጀር ብለን እንጽፋለን። ታስክ ባር ማለት ነው። ታስክ ባር ብለን እንጽፍና ኢንተር ስንል እንደዚህ ይመጣልናል። ከዛ ሎክ ኦር አንሎክ ዘ ታስክ ባር የሚላለ ይሄን ክሊክ እናደርግና ሎክ ነች እንደምትመለከቱት። ለዛ ነው እየተንቀሳቀሰልኝ ያልነበረው። እቺን አንሎክ አደርጋለሁ። እዚሁ ጋር ከገባው አይቀር ማሳያችሁ። ሌላ ይሄ አውቶማቲካሊ ሃይድ እንዲሆን የምትፈልጉ ከሆነ ይሄ በራሱ ካልመጣችሁ እዚህ አካባቢ እንዲጠፋ ታስክ ባር የምትፈልጉ ከሆነ አውቶማቲካሊ ሃይድ ዘ ታስክ ባር የምትለውን ማጥፋት ትችላላችሁ ማለት ነው። ኮምፒውተራችሁን ታብሌት ሞድ ላይ ስታደርጉት ደግሞ ሃይድ እንዲያደርግ ይሄንን ታስክ ባሩን የምትፈልጉ ከሆነ እቺን እዚህ ጋር ክሊክ ታደርጋላችሁ። ስለዚህ ይሄንን ለማስተካከል ታብሌት ሞድ እንዴት እናደርጋለን የሚለውን አሳያችኋለሁ። አሁን መጀመሪያ ይችን ዲሴብል አድርገናል። እሱን ላሳያችሁ። ዲሴብል ካደረግ ኦን ነበረች፣ እሷን ኦፍ እናደርጋለን ሎክ እንዳይሆን ማለት ነው። ከዚህ በኋላ ለማንቀሳቀስ ይሄን ክሊክ አድርጌ እንደዚህ መጎተት እችላለሁ በአራቱም አቅጣጫ ላይ ማለት ነው። ያችሁት ታስክ ባሩ እየተንቀሳቀሰ ነው፣ ወደ መወስደው አቅጣጫ ይንቀሳቀሳል። ይሄ አሁን በማውዝ ነው ያደረኩት። በተች ፓድ በላፕቶፕ ከፈለኩ ደግሞ ቀደም እንደነገርኳችሁ አንድ እጃችንን ከታች ታስክ ባር ተች ፓዱን እንዲይዝ እናደርጋለን። በአንደኛው እጃችን ደግሞ እናንቀሳቀሳለን። እንደዚህ ማንቀሳቀስ እንችላለን ማለት ነው። ቅድም ታብሌት ሞድ ያልኳችሁን ለማግኘት እዚህ ጋር ክሊክ እናደርጋለን። ከዛም በኋላ እዚህ ጋር ታብሌት ሞድ የሚል እንፈልጋለን። እንደዚህ ማድረግ የምትፈልጉ ከሆነ ነው። የዚህ ሰዓት ላይ ኦፍ እንዲሆን የምትፈልጉ ከሆነ ይሄኛው ቅድሙ ጋር ገብታችሁ ቲክ ታደርጋላችሁ። ታብሌት ሞድ እንዲሆን ዛሬ ላሳያችሁ የፈለኩት ይሄን እንደዚህ ታስክ ባራችንን በአራቱም አቅጣጫ ላይ በአጋጣሚ ሳናቅ ድራግ አድርገን ብንወስደው ለምሳሌ ሎክ ሳይሆን እንደቀደሙ ሳናስበው እንደዚህ ስናደርግ ወደ ጎን ሄደው ብናገኘዋለን የሆነ ሰዓት ላይ እና እንዴት ነው መቀየር ያለብኝ የሚለው ነገር ሊያስጨንቀን አይገባም። በቀላሉ አሁን ባሳያችሁ መልኩ ወደምንፈልገው ዳይሬክሽን ሙቭ ማድረግ መንቀሳቀስ እንችላለን ማለት ነው። ባዶ ቦታ ፈልጋችሁ ነው። አሁን ለምሳሌ እዚህ ጋር ወስደው ባዶ ቦታ አጣሁኝና የምጎትትበት ቦታ አጣሁኝ። ስለዚህ ይሄን መፈለግ አለብኝ። የት ጋር ነው ባዶ ቦታ የሚለውን ነገር ፈልጌ ጽሁፍ ማነካበት ቦታ ላይ ሆንና እጎትታለሁ። ሌላ አሁን ቆይ ላሳያችሁ። ለመውሰድ ባዶ ቦታ እንደዚህ እየፈለኩ ነው። አሁን እዚህ ጋር አድርጌ ብጎትተው መሄድ ይችላል። ሌላ ደግሞ ይሄንን ሳይዙን ወደ ጎን እንደዚህ ማስፋት የምትፈልጉ ከሆነ እንደዚህ ማስፋት ማጥበብ ትችላላችሁ በምትፈልጉት ልክ ማለት ነው። ጫፍ ላይ ስትመጡ እንደዚህ አይነት ቅርጽ እንዲኖረው ማድረግ ነው። እቺን ቅርጽ አያችኋት? እቺ ቅርጽ ከሆነች ማስፋት ማጥበብ ትችላላችሁ ማለት ነው። ቀስ አድርጋችሁ እንደዚህ ማስጠጋት ነው። ወደ ጎን ለመውሰድ ወደ ነበረበት ለመውሰድ እንደዚህ መታችሁ መጎተት ነው። ታስክ ባርን በዚህ አይነት መልኩ ወደምትፈልጉት አቅጣጫ መቀየር ትችላላችሁ ማለት ነው። አብራችሁን ስለነበራችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።